ሰላም ሰላም እንደምን ቆይታችኋል? ዶክተር ለልታ ረጋሳ ነኝ ከአኩኩሉ ፋሚሊ። እስቲ ዛሬ ስለ አንድ ኢንተርንሺፕ ፕሮግራም ያገኘሁት መረጃ ላካፍላችሁ። ይሄ ኢንተርንሺፕ ፕሮግራም በስቴት ዲፓርትመንት የሚካሄድ ነው። የስቴት ዲፓርትመንት በየአመቱ እንዲህ አይነት ፕሮግራሞችን ሲያካሄድ የተወሰኑ ጥቂት አመታትን አሳልፈዋል። 10,000 የሚሆኑ ተማሪዎችና የመንግስት ሰራተኞችም ከዚህ በፊት ተሳትፈውበታል። መንግስትም የመንግስት ሰራተኞችም እንዲሁም ደግሞ ተማሪዎች ተጠቃሚዎች ሆነዋል ማለት ነው። ይህ ፕሮግራም ስሙ Virtual Student Federal Services ወይም በመጻረ ቃሉ VSFS ይባላል። VSFS ለተማሪዎች በመንግስት መስሪያ ቤቶች ውስጥ ልምድ የማግኘት እድል እንዲያገኙ ጥረት የሚያደርግ ነው። እንዲሁም ደግሞ የመንግስት ሰራተኞች ባሉበት የሥራ ዘርፍ ብቻ ለረጅም ጊዜ ከሰሩ ወይም ለተወሰነ ጊዜ ከሰሩ ዕውቀታቸው ውስን ስለሆነ በሌሎች የመንግስት መስሪያ ቤቶች ውስጥ በመስራት ዕውቀታቸው ሰፋ እንዲል የዕውቀት አድማሳቸው እንዲሰፋ ለማድረግ የተፈጠረ ፕሮግራም ነው ማለት ነው። ዓላማው ቀድም እንደጠቀስነው ተማሪዎችና የመንግስት ሰራተኞች የሥራ ልምድ እንዲኖራቸው ነው። እንዲሁም ደግሞ እነዚህ ሰራተኞችና ተማሪዎች ይሄን የሥራ እድል ይዘው በተመደቡባቸው የኢንተርንሺፕ ፕሮግራሞች ማለት በዚህ ፕሮግራም ውስጥ ይመደቡ ለሌሎች ያላቸውን ዕውቀት ያስተላልፋሉ ወይም ያካፍላሉ ማለት ነው። በተጨማሪም ደግሞ ይሄን ልምድ በመንግስት መስሪያ ቤት ውስጥ ማድረጋቸው የተለየ ልምድ ነው። በግል መስሪያ ቤት መስራት የተለየ ነው። በመንግስት መስሪያ ቤት ውስጥ ያለው አሰራርም እንዲሁ የተለየ ነው ማለት ነው። ስለዚህ VSFS ሁልጊዜ በየበጋው በዚህን ወቅት ማለት ነው ይከፈታል። የማመልከቻውን ቀን ነው። ቀኑ ወሳኝ ነው። ይሄንን ቀን በትኩረት እንድታዩት ወዳለሁኝ። ቀኑ ከጁላይ 1 እስከ ጁላይ 28 ባለው ጊዜ ውስጥ ነው እንድታመለክቱ የሚፈቀድላችሁ ማለት ነው። ከዛም በኋላ ደግሞ ካመለከታችሁ በኋላ ደግሞ ያንን ወቅት ተጠብቃችሁ የሚሰጣችሁን መልስ በኦገስት ውስጥ አገኙታላችሁ ማለት ነው። ማን ነው አፕላይ ሊያደርግ የሚችለው? ይሄንን ፕሮግራም መካፈል የሚችለው ቀድም እንደጠቀስነው የመንግስት መስሪያ ቤት ሰራተኞች ናቸው። አንደኛ፣ ሁለተኛ ደግሞ ዜጋ ያገሪቱ ዜጋ የሆኑ ተማሪዎች ናቸው። ተማሪዎች በዘርዘር አርገን ነው ተማሪዎች ስንል ማለት ነው። እዚህ ፕሮግራም ላይ እንዲሳተፉ የተፈቀደላቸው የኮሌጅ ተማሪዎች ናቸው። በርግጥ የኮሌጅ ተማሪዎች ቢያንስ በግማሽ ሰዓት ወይም ደግሞ ሃፍ ፓርት ታይም በኮሌጅ ውስጥ የሚማሩ መሆን አለባቸው። በሃይ ስኩል ውስጥ ያሉ ተማሪዎችም የኮሌጅ ኮርሶችን በግማሽ ወይም ደግሞ በፓርት ታይም ደረጃ የሚወስዱ ከሆነ የሃይ ስኩል ተማሪዎችም ያሟላሉ፣ መስፈርቱን ያሟላሉ ማለት ነው። እንግዲህ ከመጀመሪያው አመት የኮሌጅ ተማሪዎች አንስቶ እስከ ፒኤችዲ ወይም ዶክትሬት ፕሮግራም ድረስ የሚማሩ ተማሪዎች ለዚህ ትምህርት በቂ ማሟያ መስፈርት አላቸው ማለት ነው። ሌሎቹ መስፈርቶች ዜግነት ነው፣ ዜጋ መሆን አለባቸው። እነዚህን ማመልከቻዎች በምን ላይ ልታዩ ትችላላችሁ ወይም ልታመለክት ትችላላችሁ? open opportunities at usajobs.gov ነው። በምጻረ ቃሉ ወይም ባጭሩ ሲጠራ open apps at usajobs.gov ነው። እንግዲህ ሌሎችን ካሪየሮችንም በዚሁ በስቴት ካሪየር በሚለው ውስጥ ማየት መጎብኘት ትችላላችሁ። እስቲ የዚህን ፕሮግራም VSFS ያልነውን ባህሪውን እስቲ ዘርዘር አድርገን እንየው። በእርግጥ ልታመለክቱ ስትገቡ ዝርዝሩን ታዩታላችሁ። አንዳንድ ቁም ነገሮችን ግን ባጭሩ እንጥቀስ። VSFS የሚጠይቃችሁ በሳምንት 10 ሰዓት ነው። በሳምንት 10 ሰዓት ትሰራላችሁ ማለት ነው። ይሄ ሳምንት 10 ሰዓት የሚሰጠው ቅድም እንደጠቀስኩት በትምህርት ቤት ላሉ ተማሪዎች ብቻ ነው። በአሁኑ ሰዓት ከትምህርት ቤት ተመርቀው ለወጡ ቀደም ብሎ ለጨረሱም ሊሆን ይችላል፣ ወይም ጊዜያቸውን ጨርሰው በተገቢው ሰዓት ትምህርታቸውን ጨርሰው ለተመረቁ ተማሪዎች አይሆንም። ፕሮግራም ውስጥም ከገባችሁ በኋላ ተማሪ መሆን አለባችሁ። ፕሮግራሙ ለምሳሌ መስከረም ላይ ተጀምሮ ሴፕቴምበር ላይ ማለት ነው እስኪያልቅ ድረስ እስከ አመቱን ሙሉ ተማሪ መሆን አለባችሁ፣ ቢያንስ በግማሽ ሰዓት ማለት ነው። ስለዚህ ይሄ ለተማሪዎች የተዘጋጀ ነው። በሌላው አንጻር ደግሞ እኚህ ተማሪዎች ቅድም እንደጠቀስነው ቨርቹዋል ነው። በአካል መገኘት የለባችሁም። ከቤታችሁ፣ ከትምህርት ቤታችሁ ወይም ከስራ ቦታችሁ ሆናችሁ ይሄንን የኢንተርንሺፕ ፕሮግራም መካፈል ትችላላችሁ ማለት ነው። ልክ በአካል ሄደን እንደምንካፈለው በአካል ሄደን የስራና የእውቀት ግብይት እንደምናደርገው ልምድ እንደምናገኘው ይሄም ቨርቹዋል ቢሆንም ካላችሁበት ከርቀት ከየትኛውም ዓለም
ኮርነር ሆናችሁ ይሄንን ኢንተርንሺፕ መካፈል ትችላላችሁ። የርቀት ነው አመቺነቱ እንግዲህ በዚህ በኩል ልታዩ ትችላላችሁ ማለት ነው። መጠኑ እስከ 3 ኢንተርንሺፕ ድረስ አፕላይ ማድረግ ትችላላችሁ ማመልከት ይችላል። 3 ኢንተርንሺፕ የሚገርማችሁ ነው ገብቼ ይሄንን ፕሮግራም ላዘጋጅ ስል ገብቼ አይቼው ነበር። የተለያየ የትምህርት ዘርፎች ተካተዋል። ሳይንስ፣ ኢንጂነሪንግ፣ ማት፣ ጋዜጠኝነት እንደገና ደግሞ Black Lives Matter ሁሉ አለበት። በጣም ይገርማችሁ በጣም ዳይቨርስ ነው የተለያየ ነው። የኛ ፍላጎታችንም እንደዚሁ የተለያየ ነው ማለት ነው። ቁጥሩ ደግሞ ብዙ ነው። እንደው ያልቀብኛል ብላችሁ የምትሉት አይደለም። ለአንድ የኢንተርንሺፕ ቦታ እስከ 300 አፕሊኬሽን ድረስ ይቀበላሉ ወይም ማመልከቻ ይቀበላሉ ወይም 300 ተማሪዎች ወይም የመንግስት ሰራተኞች ማመልከት ይችላሉ ማለት ነው። ይሄ የኢንተርንሺፕ ፕሮግራም አሁን አፕላይ ካረጋችሁ በጁላይ መስከረም ላይ ውጤቱን ታቃላችሁ ማለት ነው። መስከረም ላይ ፕሮግራሙ ይጀምራል። ላስተካክለው መስከረም ላይ ፕሮግራሙ ይጀምራል። ውጤቱን ግን መታቆት የሚቀጥለው ወር ነው ኦገስት ላይ ነው ማለት ነው። ስለዚህ ወገኖቼ VSFS ያን በፊት ያላገኘነውን እድል በመንግስት መስሪያ ቤት ልንሰራ ያልቻልነው እንድንሰራ እድል ይፈጥርልናል። የሥራ ልምድ ብቻ አይደለም ኔትወርኪንግ ነው። አብራችሁ የምትሰሩ ሰዎች ጥሩ ግንኙነት ከፈጠራችሁ ወደፊት ከ ኮሌጅ ስትመረቁ እናንተ መልካም የሥራ እድል ታገኛላችሁ ማለት ነው። እኔ እንኳን በአካባቢዬ ያስተዋልኩት አንድ ቤተሰብ አለ። እነዚህ ልጆች በእንደዚህ አይነት ፕሮግራም እየገቡ ኮሌጅ ውስጥ ያሉ FBI ውስጥ ኢንተርንሺፕ ሰርተዋል። US Agriculture Department ውስጥ ሰርተዋል። በጣም የሚገርም ነው። እዛው ሰርተው ኢንተርንሺፑን ሰመር ላይ አመቱን ሙሉ ሲሰሩ ቆይተው መጨረሻ ላይ እዛው ዲፓርትመንት ውስጥ ተቀጥረዋል ማለት ነው። ስለዚህ ጥቅሙ ጎላ ያለ ነው። ከስራ ልምድ ውጪ፣ ዕውቀት ከማዳበር ውጪ፣ ከሰው ጋር መነጋገር፣ መቀራረብ ለእድገት ወሳኝ ነው። ዲግሪ ስለያዝን ብቻ አይደለም። ማንን እናቃለን፣ ከማን ጋር አብረን እንሰራለን፣ ቲም ወርክ፣ ኮሙኒኬሽን ይሄ ሁሉ ቁጥር ውስጥ ይገባል። ተስፋ አለኝ እንግዲህ ይሄንን አግኝታችሁ እንደምትጠቀሙበት ሌሎችም ላልሰሙ እንደምታደርሱ ተስፋ አለኝ። መልካም እድል፣ መልካም ጊዜ። ከቪዲዮ ጠቃሚ መረጃ እንዳገኛችሁ ተስፋ እናደርጋለን። ይሄ መረጃ ላልደረሳቸው ወገኖቻችን እንዲደርስ በሶሻል ሚዲያችን ላይክ፣ ኮሜንት እና ሼር ማድረግን ያስታውሱ። ለበለጠና ለተሟላ መረጃ ዌብሳይታችን አኮኩሉ ፋሚሊን ይጎብኙ። ጥያቄ፣ አስተያየትና ደግሞ መረጃ ካላችሁ በተከታዮቹ 3 የኢሜል አድራሻዎች ልትልኩልን ትችላላችሁ። የመጀመሪያው info@akukulufamily.com፣ ተከታዩ ደግሞ admin@akukulufamily.com ወይም ደግሞ ለእኔ ceo@akukulufamily.com ብላችሁ ልትልኩልን ትችላላችሁ። አገልግሎታችን የተቃና እንዲሆን የእናንተን አስተያየት እንጠብቃለን። በጉግል ሪቪው ባለ 5 ኮከብ ያድርጉን። አስተያየታችሁን ስጡን። እናመሰግናለን።